ፋሽስቱ የአብይ አህመድ ቡድን የትግራይን ህዝብ ለማጥፋት ዳግም ጦርነትና ወረራ መክፈቱን የትግራይ ወታደራዊ ኮማንድ መግለጫ አስታውቋል። የትግራይ ህዝብና መንግስት ለድርድር እጃቸውን ዘርግተው ሰላም ይመጣል ብለው እየተጠባበቁ ባሉበት ሰዓት ፋሽስቱ ቡድን ዳግም ጥቃት መጀመሩ ቀድሞውንም ቢሆን ፍጹም ሰላምን እንደማይፈልግ ማረጋገጫ ነው ሲሉ የአዲጉደም ከተማ ነዋሪዎች ተናግረዋል። ፋሽስቱ ቡድን በድርድር ስም ያለም አቀፉን ማህበረሰብ በማታለል ለዳግም ወረራ እየተዘጋጀ መቆየቱን በተግባር አሳይቷልም ብለዋል። የትግራይ ህዝብና የትግራይ መንግስት ለሰላም ያለው አቋም ድሮም እየያሳየ ነበር፣ አሁንም ጥሩ አቋም ነው ያለው። ግን ወራሪ ኃይሎች ሁሌም በማዘናጋት ህዝቡን በማስራብ ለሰላም ያላቸው ዝግጅት ጥሩ በማስመሰል ብዙ ለዝግጅት ጊዜ እየገዙ ነበር። አሁንም በይፋ ጦርነት ጀምሯል። ስለዚህ በጣም የሚያሳዝን ነገር ነው የተሰራው። የሰላም ፍላጎት እንደሌላቸው የሚያሳይ ነገር ነው የተፈጠረው ማለት ነው። ሰላም ፈላጊ ስለሆነ የትግራይ ህዝብ የትግራይ መንግስትም ሰላሙን ተቀብለን በሰላም ይፈታል ብለን ስንጠብቅ ነበር። አሁን ግን እሱ እኛን ሰላም እያለ በሌላ በኩል ግን እሱ ሲጠናከር ነበር ማለት ነው። እየሸወደ ነበር። የዓለም ህዝብም ለኛ ብቻ አይደለም ለዓለም እያታለለ ነበር። በአንድ በኩል ሰላም ይላል፣ በአንድ በኩል ደግሞ የራሱን ሰራዊትን እያሰለጠነ እያዘጋጀ ነበር። አዲስ ትንኮሳ ጀምሯል እንደ አዲስ ማለት ነው። ህዝቡን በማታለልና በመደናገር ህዝቡን መጨረስና የቦታ ፍላጎታቸው ማስፋፋት እንጂ ለህዝብ ደንታ የሌላቸው መሆኑ ያሳያል። ካጀማመራቸው ጀምሮ የተኩስ ስምምነት ከተደረገ በኋላ ተመልሶ ባጀማመሩ ላይ በኢኮኖሚው ህዝቡ በራብ እንዲያልቅ እየጨረሱ ነው ያለው። በአፉ ግን ሲናገር፣ በቴዎሬቲካል ሲናገር ለህዝብ የቆምኩ መንግስት ነኝ ይላል። የህዝብ መገለጫ ከሆነ ደግሞ ለህዝብ የሚያስፈልጉ መሰረታዊ ነገሮችን መክፈት፣ ሰላምን ማስፈን ነበረበት። ስለዚህ ካፈጣጠሩ ለዚህ ደንታ የሌለው ለህዝብ ያልቆመ ጨካኝ አረመኔ ስርዓት መሆኑ ያሳየናል። ፋሽስቱ ቡድን ዳግም ወረራ ለመጀመር ያሰበው የትግራይን ህዝብ እንደ ህዝብ ለማጥፋት ያለውን ከንቱ ምኞት ለማሳካት ነው ያሉት ነዋሪዎቹ፣ ቡድኑ የትግራይ ህዝብ በከበባው አቅሙ ተሟጧል፣ በምግብና በመድኃኒት እጦት ተዳክሟል በማለት በትግራይ ህዝብ ላይ የተጀመረውን ጄኖሳይድ የመቀጠል ጥልቅ ፍላጎቱ ተግባራዊ ማሳያ እንደሆነም አብራርተዋል። ባይዞ የትግራይ ህዝብ የማጥፋት እቅዳቸው ከዛሬ ሳይሆን ድሮም እያየ ነው የመጣ ነው። ብዙ ነገሮች አሉ። ሁሉም የትግራይ ተወላጅ በኢትዮጵያ ሙሉ የኢትዮጵያ መንግስትን አምኖ እየሰራ ነበረ። ከ2008 ጀምሮ ብዙ የትግራይ ተወላጅ ሲጨፈጨፍ ኑረዋል። ስለዚህ የድሮ ቂም እንዳላቸው ነው የሚያሳየው። ዛሬ የተፈጠረ ነገር አይደለም። ማለት በቃ የትግራይን ህዝብ ለመኖር ስለማይፈቅድለት ነው። ትግራይ እንደ ትግራይ፣ የትግራይ ህዝብ እንደ ትግራይ ህዝብ ለመኖር ስለማይፈቅድልን ነው። ዳግማዊ ጦርነት መጀመሩ ትግራይን የኢትዮጵያ አካል አድርጎ ያለመቁጠር ያሳየናል። የትግራይ ህዝብ ደግሞ እንደ ህዝብ ያለማየቱን የንቀቱ ንቀት መሆኑ ያሳየኛል። ግን በኢትዮጵያ ታሪክ አመጣጥ ስናይ ትግራይ ያልዋለበትና የትግራይ ታሪክ ያልተጨመረበት ኢትዮጵያ የምትባል ሀገር የለችም። በመሆኑም ይላሉ ነዋሪዎቹ፣ በመሆኑም የትግራይ ህዝብ እንደ ህዝብ ህልውናውን ለማረጋገጥ ልክ እንደ ትላንቱ አንድነቱን አጠናክሮ በመታገል የጠላትን ሴራ ማክሸፍ እንደሚገባ አሳስበዋል። ህዝቡ በአንድ መንፈስ እንደ አንድ ቤተሰብ በመዝመት የጠላትን ኃይል ድባቅ ለመምታት ደጀንና ግንባር ሊናበብና ለማይቀረው የህልውና ድል መስዋዕት ሊሆን ይገባል ብለዋል ነዋሪዎቹ። የትግራይ ህዝብ አሁን በየአቅጣጫው ለተከፈተው ጦርነት መመከት ግድ ይለዋል። ስለዚህ ሌላ አማራጭ ስለሌለ የነበረው አማራጭ ሰላም ነው። የሰላም አማራጭ ተቀባይነት የለውም ከተባለ፣ ስለዚህ እኛ ያለን አማራጭ ግንባርና ደጀን ተዋህዶ አንድ ላይ ሆኖ ምንም አይነት ልዩነት ሳይኖር ወደፊት መሄድ አለበት። ስለዚህ ሁላችን ተባብረን ታግለን ይህን ጠላት አጥፍተን ጥሩ ኑሮ መኖር አለብን ብዬ አስባለሁ። አሁን የአንዴና የመጨረሻው ስለሆነ ካሁን በኋላ ገብቶ ይቅር ሰው የተክል የማይተውልን ነው። ህዝባዊ ጦርነት ደግሞ ማንም አይለይም። ግንባር ያለው በግንባር ደጀን ደግሞ ያለው በደጀኑ እንዲጠናከር መልእክቴን አስተላልፍ። ትግራይ ታሸንፋለች። ያው የትግራይ ህዝብ ራሱን በራሱ ህይወትን ለመከላከልና አገሩን ለማዳን ሁሉም ያለምንም ልዩነት በጾታም በሃይማኖትም በእድሜም ሳይገድበው ተናበው ተግባብቶ መከላከል ይገባዋል። ይህ የፋሽስቱን የጥፋት ድርጊት የዓለም አቀፉ ማህበረሰብ ሊያወግዘውና በቃህ ሊለው እንደሚገባ ነዋሪዎቹ አሳስበዋል።